سلام ጤና ይስጥልኝ ክቡራንና ክቡራት በመላው ዓለም የምትገኙ የሀቅና ሳቅ ሚዲያ ቤተሰቦች እንዴት ሰንብታችኋል? ያው መጣና በሳምንቱ እንደምን ሰነበቱ እያልን ነው። እንዴት ነስዬ? አለው ደህና የዳጉ ፕሮግራም ልል ነበር። ዳጉ ከዳጉ ስለው ሀቅና ሳቅ ነው። ዳጉ ላይ ነበር ከመሰለኝ። አዎ ከዳጉ መጣሁኝ። አጋጣሚ ዳጉ ላይቭ ነበረኝ ኢቲቪ ላይ። ይህ ነው እንግዲህ አሁን የምናነሳቸው ነገሮች ነቱ እየሰፋ እየገፋ ብለህ ነው እንደዛ ብለሽ ሰምርበት እንዳልኩ ብራ ተመልካቾቻችን። ቡሄ እንዴት ነው ስዬ? ቡሄ እኮ ስለው ትንሽ ብንል ነገ ነው። ኢንፋክት ግን አሁን መንገድ ላይ በእግራችን ላይ ቅድም እየመጣንም እያለ ጅራፍ እየተተኮሰ ነው ከተማ መሀል። ጅራፉን ክላሽ እኮ በጣም ተቀላቀለ እንዴ ምናምን እያልክ ነበር። አራዳ ከሆነ ከተማ ፊት ለፊት ቆምን ያየ ነው። እንዴት ነህ ግን እንደው ተኩስ ያለበት ቦታ ብትገኝ እንዴት ትደነግጣለህ? ልምዱ አለ ወይስ የለህበትም? እንትን የለውም። ገጥሞ ያውቃል? የጥይት ድምፅ በጣም ያስጠላል። በነገር ላይ ማለት የጥይትን ድምፅ ስትሰማው በጣም ያስጠላል። እንደዚህ ቡም ዱም እንደሚለው ነገር አይደለም። ማለት በጣም አስቀያሚ፣ በተለይ እዚህ የክላሽ ድምፅ ማለት ነው። ተው እንጂ አንተ ደግሞ የክላሽ ድምፅ ማለ ክላሽ እንደውም ትንሽ ነች እኮ ጠሽ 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 ነው ምትለው። ብዙም ያን ያህል ነው ሰምት ክላሽ ጥይት ነው ያልከኝ። ሽጉጥ ተደግኖብኛ በነገር ላይ እንደዚህ የሆነ ታይም ላይ ጦላይ ውስጥ እስር ቤት፣ ማዕከላዊ እስር ቤት እያለሁ ማነው ጦላይ እያለሁ ሰውየው ደበደበኝ ደበደበኛ። የጥይት ክላሽ አፈሙዙ እዚህ ላይ ሲደገን በጣም ይቀዘቅዛል። ስቲል የማረሰው እሱ ነው። ሰው እንደማይመታህ ለማረጋገጥ ላይ ላይ ከደቀነ አይመታህም። በነገራችን አይ ኖ እንደዛ ብዬ አሰብኩና ሲቪሊያን ለማሰራት እንደዛ ያደርጋሉ። እንደዛ ብለ አሰብኩና ኦኬ የሰውዬ አይመታኝም ብዬ አሰብኩና ግን ኢፍ ዘር ኢዝ ኤኒ ቻንስ ማለት 1% እንኳን ብትሆን ሂዝ ብሎ ማይ ማይንድ እና ይህን ጭንቅላቴን ያፈርሰዋል። ከዛ ትሞታል። 1% ብትሆን ትሻለች። አንተ የምትላል ነገር ትክክል ነው። 99% ትክክል ነው። 1% እውነት ከሆነ ግን አውዝ ዴድ ማለት ሞቻለሁ ማለት ነው። እውነት ነው። እና ዩ ዶንት ቴክ ሪስክ ኦን ዛት። አዎ እንግዲህ እስኪ ሳምንቱ እንዴት አለፈ ልንል ነው። ክቡራና ክቡራት እንግዲህ ከስዬ ጋራ በዋነኛነት የምናነሳው በሳምንቱ ውስጥ ምክንያቱም በየሳምንቱ አርብ እንገናኛለን፣ ቅዳሜና እሁድን አልፈን ሰኞ፣ ማክሰኞ፣ ረቡዕ ምን ምን ነገሮች ሆኑ። ዛሬ ሱፐር ፍራይዴ ነው። ሱፐር ፍራይዴ ነው የምናነሳቸው ነገሮች ሱፐር የሆኑ ሀሳቦች ማለት ኮምፔር ኮንትራስት ልናደርግና ምን ማለት ምን እየሰራን እንዳለን ለምንስ እዚህ ጋር መተን እንደምናወራ እንደ ሚዲያ እዚህ ጋር የምንሰራበት ምክንያት ምንድን ነው የሚለውንም ነገር በደንብ ስሬ ስለምናደርግ ዛሬ በሱፐር ቻት ነው የምናወራው ብለው ወስነን ለአቤ ብቻ ነው እንዴ ሱፐር ቻት የሚያደርጉት እነዚህ ሰዎች ብለ ጥያቄ እናነሳለን። ስለዚህ የዛሬው ፕሮግራማችን በምንድን ነው? በሱፐር ቻትና በሱፐር ስቲከር ነው የሚሰራው ማለት ነው። እያንዳንዳችሁ እዛ ላይ ሱፐር ቻትና ሱፐር ስቲከር እያደረጋችሁ ድጋፋችሁን ትገልጻላችሁ። እኛ ወሬውን እናወራ። እኛ ደግሞ ያው እውነቱን እናገራለን ስልህ አስገራሚ ንጽጽሮችንም በጣም እኔ እውነት ለመናገር አሁን ቅድም እየመጣን እያለን ስ ብዙ ነገር አንስተን ዛሬ ትንሽ ፈገግ አሰኝተኝ ጭምር ነው እየመጣ ያለሁት እና ጥሩ ነው። አንዳንዴ ቀንን አብርቶ መጀመርም ጥሩ ነው። እኔ አሁን አስቸኳይ ጊዜ አዋጅ ላይ ነው ያለ ነው አለ ስዬ። በነገራችን ላይ ያው ጸድቋል ምናምን ብሏል። እኔ የ2010 የካቲት 7 ቀን ነው የወጣሁት በአጋጣሚ እና ከዛ በኋላ በስንተኛው ቅንዱ ና ላይም ከዚህ ብቻ ሄጄ ወደ እንግዲህ ስዳ አካባቢ ምናምን ላይ አስቸኳይ ጊዜ አዋጅ ቢሆንም ሰዎች ወጥተው ምናምን አንዳንድ ነገሮች ነበር። መቼ ነው በዛ ዙሪያ ላይ ውቤ ውባለ ማለት ውቤ ውባለ ማንደገ ልንገር ምን ይሆን መሰለ እስር ቤት ስትገባ እንደዚህ እንደ መቆረጥ ነው እና ዩሃቭ ኖ አይዲያ አሁን አንተ የተፈታህበት ቀን ምንም ሀሳብ የለም። የካቲት 7 ማለት ወያኔ አዋጅ ለማወጅ ቋፍ ላይ ደርሶ የነበረበት ና እናንተን ፈቶ ነው አዋጅ አወጀ። እናንተ ፈታ ለሚቴል ሚስጥሩ እናንተ ተፈታ ቸካት ሰባታል የካቲት 3 ሰዎች ተፈቱ። እናንተን አልፈታም አለ የካቲት 3 አልፈታም አለ። ቆየና ህዝባዊ አመጽና የገበያ ማዕቀብ ተደረገ። የሶስት ቀን አስታውሳለሁ። አዎ ሲደረግ እናንተን ፈታ። እንደዚህ ያደረገው ሆን ብሎ ነው ያን ህዝቡ አልገባው። እናንተን አቆይቶ ሌላውን የፈታው ለምንድን ነው? ህዝቡ በል ግር ብሎ አደባባይ ነው ግር ብሎ አደባባይ እንዲወጣ ሲያደርግ ደግሞ ሸኔ እያለ በዚህ ጋር ባንዲራ በዚህ ጋር ቦምብ እያፈነደ በዚህ ጋር እንትን እያለ ምን ሊያደርግ እንዲሁም ሻሸመኔ ላይ ሰው ሞቷል በዛ ምክንያት። ልክ እሷን ተጠቅሞ ከዛ ምን ሊያደርግ ነው አዋጅ ሊያውጅ። ዛስ ወያኔ ቲፒካል ወያኔ ማለት ያ ነው። ልክ እነ 7 ተፈታችሁ አይደል በ8 አላሰራ አዋጅ አላሳውጁ ብሎ አስቸግሯቸው የነበረው ማን ነው? ኃይለማርያም ደሳለኝ። ኃይለማርያም ደሳለኝ ምን አደረጉት? ሊፈነቅ መፈንቅለ መንግስት ያደርጉ ብሎ መፈንቅለ መንግስት ሲያስቡ ዘለለ እና እሱ ከስልጣን ውርጅ ያለዋል ሳይገፉት ምንጭ ዘለለ ማለት
ልክ ሲዘልባቸው ነገሪ ለንጮ ነው ቤት እርሱ ይገኝ በዛን ይገርማ አቶ ነገሪ ለንጮ ወጥቶ አስቸኳይ ጊዜ ዋጅ አስፈልግም ምንም ነገር የለም ማለት ቢዮ ላይ እየሰማኑ ነው ጫዋት 9 ሰዓት በ9 ማለት ነው አስቸኳይ ጊዜ ዋጅ አወጁ እሱ ምን ለማድረግ ነበር አብይ አህመድ ለማ መገርሳ ንጉሱ ጥላሁን አዲስ አረጋ ሰርቪስ ለመፈጸም ነበር አራቱ እና የኦሮሚያው ፖሊስ የአዲስ አበባ ሹመንተና ደመለሽ ወልድሚካኤል የአማራው ፖሊስ ተኮላና እንታ ይፈኩሩ እሱ አይመስለኝም ሌላ ሌላ ዋና አዛዥ ነበር ሰው እነዚህ ምንድን ናቸው ታሳሪዎች ነበር እናንተን ፈጠው እያስጨፈሩኛል እኛ ስንጨፍር ሸሸኔ ባልድራ ያሰጠው ሁከታ አስነሱ ብሎ አንተ ሸኔ የሚባል ነበር እንዴ ያኔ ወያኔ ማን ነው ወያኔ እናጥራው እንጂ ሸኔ አይደለም እሺ ሰዲ በለው ወይ እንትን በለው ኦነግ በለው ኦነግ ብለው እንደዛ ነበር ትሪካቸው በጣም ነው የሚያስቁ ብታይ እንደዛ ነበር ጨዋታቸው ሊያረጉን የነበረው ዘን ምን ሆነ አመጽንባቸው አዋጁ ምንም ተቀባይ ሊያገኝ አልቻለ ድጋፍ አጣ ደሞ ምን አረገን የኦሮሞና አማራ ይሄ ፓርላማ ባል የሆነ ሰው ይሄን አዋጅ ከደገፍ መግቢያ አንፈልግ ተባለ ፈሩ ማን ያውጅ ስለዚህ አቅም ሊገነባ ነው የማሰር አቅም ለመገንባ ነው አንድ ሰው መጥቶ አሁን የሚደረጉ አስቸኳይ ጊዜ አዋጅ ባህሪያቸው ተመሳሳይ ስለሆነ አሁንም መንግስት እንደዛ ለማድረግ ለማሰር እንዲመቸው ነው የሚል መከራከሪያ ይመጣል ምን ትላለህ ያሁኑ ነው የዘንድሮ ነው ይወለ እኔ ወንድ እንዴ ያለች ነገር ገና ከስራው ነው መናቃት በ9 አዋጅ ሲያውጁ በ23 14ኛው ቀን ማለት ነው ፓርላማ መጽደቅ ነበርበት ልክ እንደሆነ ያን ፓርላማ አረፍት ላይ ደሞ ፓርላማ አረፍት ላይ ሲሆን ነው አዋጅ የሚታወጁ እንደዚህ ያለ ነገር ታውቃለህ እነኮ አሁን እኮ ያልኩት እኮ እሱ ነው እሱ 15 ቀን ትቆይና ምናምን ነገር ወይ ችግር የለውም እሱ ይወል በደንብ ማሳየት ኮምፔር ኮንትራስት ማድረግ እናንተ ሱፐር ቻቱ ክሊክ ያረጋችሁ ብቻ ይወል ውቤ ምን አሉ መሰለ በ23 ይሄን ሲያርጉ ሚስጥሩ ቁጭ ብዬ ያያዩዋቸው ፓርላማ መቼም ካልኩሌት ነው የምታደርገው 178 ኦሮሞ አለ 128 አማራ 38 አማራ አለ ወንበሩ ማለት ነው ወንበሩ እ ሁለቱን ስደምረው 300 ምናምን ከነዚህ ውስጥ 100 ሰው ኤክስትራ ትርፍ አለ 100 እንኳን ለወያኔ ቢደግፍ የተቀረው ውድቅ ያርጓል ፓርላማው ይሄን እርግጠኛ ነው ፓርላማ ገብቶ ያን አዋጁን እኮ እንደገዱ ቁጭ ብሎ ዘራ ምናምን እኮ አይደል እሱ አይደል እሱ እንደመጣበታል ችግር የለው ቁጭ ብለን እያየን ይተካተልኩልሽ አባዱላ መጣና ይንዶ ፓርላማው ላይ እኮ የፓርላማው ዌብሳይት ላይ ስካውን አረሰው በ346 አለ አቤችን ነገር ያስተውሰል ይመስለኛል 346 88 ተቃውሞ እና 77 ድምጽ ታቅቦ ጻድቋል አለ እና ፊል ኮንፊውዝድ እንግዲህ የካቲት 23 2010 የሆነ ነው ምነግር ግራ ገባ እንዴ ሁለት ሶስተኛ ነው እኮ የሚለው ህገ መንግስቱ ይሄ ነገር እንዴት ነው ምናምን ብያልኩልሽ ህገ መንግስቱ በሚለው 365 ድምጽ ነው የሚያስፈልገው ከ547 ሁለት ሶስተኛ የሚሆነው 365 ሲሆን ነው ግራ ገባኝ ተወዛገብኩ ታውቃለህ ከዛ ግርማ ሲፉ ጋር ደወልኩ ጋሽ ግርማ አሁን የአዲስ አበባ ከተማ ኢንቨስትመንት ቢሮ ኃላፊ ሆነዋል ስልጣን ያዳብር ጌታዬ በጣም ወዳጄ ናቸው እሳቸው ጋር ደወልኩ ማለት ወዳጄ ነው በጣም ግርማ በጣም ቀላል ሰው ነው ደውለህ እንደፈልክ የምታወራው ሰው ነው ግርምሻል ወይ ይሄ ነገር እንዴ ያረዘረው ሸታቸው ነው ከእንትን ነው የሚካፈለው አለኝ ለፓርላማ የገባው ሰው 440 ያብላጫ ድምጽ ካብላጫ ድምጽ እንትና ገባኝ በለቱ ከተገኘው ውቤ ብቻ አንስቶን ትፈራለ እንደዚህ እንዳይመስል ካለፈ በኋላ ማውራት በጣም ቀላል ነው ካለፈ በኋላ እንዲነበር ማለት ቀላል ነው የለቱ ለት 346 ድምጽ ሳካፈለው ለ547 አይሆን አይመጣም ቁጥሩ አይመጥንም እንዴ ቁጥሩ ቆይ ፓርላማ የገባው 441 ሰው ነው ለ441 ድምጽ ተካፈለው ለ547 የሚካፈለው የኔ ወንድም ላለው ቁጥር ነው አለኝ ግን በነገራችን ላይ ከዛ በኋላም ባሉ ባለፉም ሲወጡ በነበረው ያስቸኳይ ጊዜ አዋጅ እና በመሳሰሉ ላይ ፓርላማ የገባው አብላጫ 50 ሲደመር አንድ ነው ከዛ የማካፈል ነገር ታይቷል ፓርላማ የኔ ወንድም ለወንበር ነው የሚካፈለው ግን ህጉ ላይ እንደዛ ግልጽ አያደርገውም ያው ኖ ኖ ኖ ከዛ በኋላ እሱን ስናጣድ ወያኔዎቹን ጠይቃችሁ ያውቁታል እሱን ስናጣድፋቸዋል ደንግጠው 395 ብሎ የመጡት
እሱ ነው እሱ ነው 346 ሚሊዮን ነገር ቀርቦ ነበር በነገራችን ላይ በጣም አንዳንድ ጊዜ አስምሮ መጻፍን መናገርን በወቅቱ ጥሩ ነው አይረሳም you know ያምሮ ማተሙ ነው ይቀራልና ለዛ ነው ማስተዋወሰ 340 ለኔ ፈለኩት ከሳ እንትና የቪኦዋ ማናት ጽዮን ግርማ ደውለች አልጸደቀም አልኳት እዳጅቹ ጆዋር ጋር ደውልኩ የዛሬ ነው አርገው ወዳጅ ጆዋር ወይ እንደዚህ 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 ነው አልኩት ኢሳት ጋር ደውልኩ ኤርሚያስ ኤርሚያስ ወይ እንደዚህ እንደዚህ ነው አዋጁ አልጸደቀም አልኳቸው ኤው ሲሳያ ገና ከጎን ያለ ማለት መቼም ፍልክ ብቻውን ቆሞ አወራ ቢፈራዳው እንግዲህ ለውሽታም ሱን ትፈራዳ ጀዌ ቀዌ ደፋርናት ገባችና ጀዌ ቀዌ የፓርላማው አስገብታ አባዱላ ገመዳ 346 ነው የሚለው እንደምስ ኦዲዮ ላክል ተስማ ማታ ላይ ነው አወጣው 346 ነው የሚለው ድምጽ ውሸታቸው አጭበርብሯል የተጭበርበረው አዋጅ ነው ሁሌ ከዚህ በኋላ ይሄን አዋጅ መጣስ ነው ስራ ያልኳችሁ ማታ ወጣው ፌስቡክ ላይ ለጻፍኩ ያ ፌስቡክ ከማይረባ ቴሌቪዥን ይሻላል በነገለኝ 300 ሺህ 400 ሺህ ተከታያል ከይውል ስላስቸኳይ ጉዳይ ነው የምታወራው ላምንበት ነገር ፊታችን ቁጭም አይልም ነው ወላ ክላሽ አይደለም ወላ ግርግር አይደለም ወላ ምናምን ውቤ ከዚህ በኋላ አልኩኝ ወጣውና እሄና አዋጅ መጣ አስራዬ ነው ለዚህ አዋጅ መገዛት ወንጀል ነው ለምን አልጸደቀም ሚያስቀኝ ያ አዋጅ የታወጀው ናብይን ለማስር ነው ህዳር 21 2013 ጠቅላይ ሚኒስትሩ ያወራውን ተመልከት ከመመረጤ 3 ቀንና 4 ቀን ቀደም ብሎ በኪሱ ጌታቸው አሰፋ ባለ የእስር ማዘዣ ቆርጦ ይሄድ ነበር ይላል ለነታሰር የእስር ማዘዣ ወጥቶብን ነበር ይላል አንድ ቀን አብረውትን ስጎበኝ ገብቼ አብርሽ አንተን እንዳይመስል አብሮበትን ስጎበኝ ማቁጭ ብሎ ባይውጥሩ ነው እንደዛ ጥቀይ ጌታቸውን ባይ የቀድሞ አቃቤ ህግ ባል አብይ ላይ ስር ማዘጃ ወጣ ሰው ይባል ትኩር ብያየሁት አየኝ ታቃለ ታያየን ኦ ማይ ጋድ ይቦነስ ተብላል ፍትሄዳል ከዛ በኋላ ምን ትለዋለ ግን እሱ ነው ያና አዋጅ አወጣው ዜን በዛ አስተኳይ ጊዜ አዋጅ ታሰርን ውቤ እኔ ታዬ ምናምን ስርብ ይገባል ይሄን ሁሉ ማወራላችሁ ለምንድን ነበር አዎ ዞሮ ዞሮ እንግዲህ እና ያይዘዋለን ነገሩ መቼስ ያው እኛ አስቀድመን አንደንዴ እንደንተ ፎቶ አለች ውሉ እቺ ፎቶ እንደዚህን ቀን ተደስቻለሁ ይሄን ፎቶ ፌስቡክ ላይ ስለጥፈው አምላኬ ሆይ ህልም እንዳታረግብኝ ይሄን ነገር ይያልኩ ነው የጻፍኩት ጽሁፉ ማለት ነው ህልም እንዳይሆን ፈራው ያዬ እኔ ያዬ የደርግ ልጅ ነኝ በደርግ ዘመን የተወለድኩት ቂም ነው 60ዎቹን ገሎ ነው ትርፍና ኪሳራ አንቶ ኮይ ደጋፊ ነኝ ተቃዋሚ ነኝ ተው አንዱ ሌላውን እየገደለ አንዱ ሌላውን እየተበቀለ ነው የመጣው እዚህ ሰውዬ ጋር ሲደርስ መበቀል አይደል ያ ሮሊንግ ባክ ነው የሚያመጣው መንሸራተት ነው ብሎ እሱን ከስር ቤት አስፈታ ያንን ከስር ቤት አስፈታ እሱን ብቻ ሳይሆን እኔንም ከስር ቤት አስፈታኝ አሁን ሁለታን ቆጥራለን ነው እዚህ ቤት አንተ ሁለታ ቆጣሪ ሲለው ሰውዩ ምን አለ ነው ያልኩ አንተ ሁለታ አስቆጣሪ አለው አሉ ያኛው ሁለታ ቆጣሪ አለው ሁለታን ቆጥራለን ሁለታ ምን ቆጥረው ሁለታ አስቆጣሪው ስላሉ ነው አብይ እሱን እንዴት አርጎ እንደፈታው ነግራለሁ እኔ ለአብይ ድጋፍ ሰልፍ የጠራሁት አምሮስ የነበረውና ሐሳቤ ላይ የነበረው ነገር አንደርጋችሁ ዝግ ነው ይሄ ፎቶ እዚህ ጋር የጻፍኩትን ፎቶ ይወለ ከስር ቤት ሁለት ነገር አለ አብርሽ እኔንም አንደርጋችሁ ጽጌንም ከስር ቤት ያሰጠን አብይ አብር እኔን በጽሁፍ ነው ያስፈጠኝ አንደርጋችሁ ጽጌን ስራዬ ለቃሉ ብሎ ከነጌታቸው ሰፈከ ተፋጦ ነው ይሄን ያረጋው እኔም ያው እዚህ ጋር ቁጭ ብዬ አወራለሁ አንደርጋችሁ ጽጌን በቀደም ወጥቶ ያወራል አንደርጋችሁ ጽጌን ንቄ ምናምን ለማጣጣል ፍጹም አላረግም ታላቄ ነው ታላቃችን ነው እንደ ታላቅ ክብር ይገባዋል ግን እውነት መነገር አለበት መነጋገር አለበት እውነት ነው እኔ ከዚህ ጋር በተለያየ ነገሮች በሙሉ ታመጣቸዋለህ እኔ ሁለት ነገሮችን እዚህ ላይ አንስቼ
ወደ ቀጣዮቹ ስቴፖች መሄድ በጣም በጣም ጥሩ ብዬ ነው ማስበው። አንደኛ ነገር ሄዶ ሄዶ እንግዲህ ስራተው ያኔ ነበር ሄዶ ሄዶ ካቅሙ በላይ የሆነ ሄዶ በጣም በርካቶች እንግዲህ በሰባት የተፈታ ነው ያልኩት አንዱ ለምሳሌ ስለነሰ በጣም ቁጥሩን ይሄን ያህል ማለት አልችልም ስላል ያስኩት ማለት ነው በጣም ብዙ የተፈተዋል የ17ቱ ቀን ውይይት የሚባለው አለ የኃይል ሚዛኑ ተናክቷል እነ ለመናገር አንደኛ እንደውለታ መቆጠር አለበት ወይ ለነዛን ሰው እናንተም አሁን ምንም ወንጀል አልነበረብህም መፈታት ነበረብህ ግን የፈታሰው ቴንኩ ይባል ችግር የለውም ግን ሲፈቱ አንደኛ ተገደው ነው ለውጥ የመጣው በፍላጎት ብቻ አይደለም በማስገደል ጭምር ነው የለውጥ ኃይል የሚባለው መንግስት ውስጥ የነበረው ወዶና ፈቅዶ ለህዝብ ለማድረግ ብሎ ማለም ጫና አደረሰበት ህሉናውንም ለማዳን ጭምር ነው እና ያንዳርጋቸው ጽጌ ይለያል መልካም እንግዲህ ሆደ ያንዳርገውል የቆያይ የኔም ይለያል ለምን ይለይ መሰለ እቺ ለምን አልጋብዝም እቺ ለምን አናዳመጣት ምለይ እቺ ትንሽ ክሊፖን ጓንዲስቲ ሪሊያ ሷንጋሱ የክልሉ የፍትህ ቢሮ የኮሙኒኬሽን ጉዳይ ስለጠ ያስቸኳይ ጊዜ አዋጁን ተላልፋቸዋል በሚል ታስረው ከነበሩ ግለሰቦች መካከል በኦሮሚያ ክልል ያድማ በታይም ፖሊስ ምክትል አዛዥ ኮሎኔል ኢያሱ አንጋሱ የክልሉ የፍትህ ቢሮ የኮሙኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ ታየ ደንዳአና በአምቦ ዩኒቨርሲቲ መምህርና ጦማሪ አቶ ሲዩም ተሾመ ዛሬ ከስር ተፈተዋል። ለዘመናት የነበረው የቂም በቀል ሰንሰለት እየተቆረጠ ለሞት ፍርድ የተፈረደባቸው እስረኞች ተፈተው ከቤተሰባቸው ጋር እየተቀላቀሉ እያየን መለያየትና መራራቅ መከፋፈል ቀርቶ አንድነትና አብሮነት በይፋ እየተሰበከ እያየን የማናደንቅበት ምክንያት የለንም። ምንድን ነው ማድረግ አለብን? አንደኛ መብታችን ነው፣ ሁለተኛ ሀሳባችን እንገልጻለን፣ ሶስተኛ ለውጥና መሻሻል እናበረታታለን፣ አራተኛ ያን እያደረጉ ያሉትን ሰዎች ላበረከቱት አስተዋጽኦ እናመሰግናለን። ለዚህ ነው መስቀል አደባባይ የውለ እችነች ፖይንት እቺነች ፖይንቷ ይሄ ነው የሚገርመኝ። ይሄ ነው ያስደገር እንደዚህ ስትሬስ ያርኩበት ምክንያት ምንድነው መሰለ? አንደርጋችሁ ጥቅ የሞት ፍርድ ተፈርዶበት ነበር። በቃ ለሞቱን የሚጠባበቅ ነበር ስር ቤት ውስጥ ቁጭ ብሎ ገብቷል። እነዚህ ሰዎች ተፈተዋል። ወይ አቢ አህመድ አንተም ተፈተሃል፣ አንተም ለቤት ተበቅተሃል። አንድ ይሄን ማረግ በነገር ላይ አንተ እንድትፈታ አብይ ካበረከተው ይልቅ እኔ ያበረከትኩት ይበልጣል ውቤ። ሱ ፖለቲከኛ ነው። እኔ ፍሪ እስክንድር ነጋ ማን ነው ፍሪ ውብሸት ታዬ ፍሪ በቀለ ገረባ ፍሪ መራራ ጉዲና ፍሪ እንትና እያልኩ ነው ወጣሁት። አንዴ ብቻ ለሁለቴም የታሰርኩት በአንደኛው በመጀመሪያውም በሁለተኛው። ፖይንት የምንድነው? እኔ በጽሁፍ ነው ካንተ አብይ አህመድ ፍሪ ውብሸት ታዬ አይልም። እኔ ፍሪ ውብሸት ታዬ ስለነበረው ጋዜጠኛ ውብሸት ታዬ እያልኩ ስሟገት የነበረው አንተ ወጣህ አይደለም። አንተ እንድትወጣ ነው እስር ቤት የገባሁት እኔ ነው ገባሁ አይደለም። ስገባ ውለታ ይቆጥራል። ውለታ አብዬ ያልኩት ምንድን ነው? ይሄ ሰውዬ እኔ ባልታ እኛ ታስረን ነው አብዬ ተመረጠው። ታዬ እኔ ያሱ ዋና ሶስታችን በአስቸኳይ ጉዞ ተይዘን ይገባል። ሌሎችም ልጆች አሉ። ገባን አይደለም? ፖይንት የምን መሰለ እዚህ ጋር እንደንትን ማነሳው አብይ አህመድ የኢህአዴግ ሊቀመንበር ሆኖ ልክ እንደተመጣ የመጀመሪያ ቁራጭ ወረቀት እንዲች ቁራጭ ወረቀት ላይ ስዩም ተሾመ ታዬ ደንዳ እያሳንጓሱ ብሎ ጽፎ ላቱ ከጎኑ ለነበረው ለደምበላሽ ወደ ሚካኤል ነው የሰጠው። ይሄን ከራሱ እንደበሰለ አብይ አይደለም ከፈረሱ አፍ ሌላው ስለሰማሁት ነው። ምንድነው ሲለው ባስተኳይ ፈቱ ብሎ ሰጠው። ጠቅላይ ሚኒስትር አሉ ገና የኢህአዴግ ሊቀመንበር እንደሆነ ነው ምልህ። ለምን የታሰርንበትን ኮዝ ያውቃል። ለምን እኔ አላውቀውም። ከእኔ ጋር ተገናኝተን አናውቅም አንድም ቀን ከዛ በፊት ገብቷል። ግን ምንድን ነው መሰራውን ያውቃል። ውለታህን ይቆጥራል። ተግባርህን ያያል። ጀስት ኮዝ እንዳለ ያውቃል። አለም እንደዚህ አይነ እያየ አዋጁን ጥሳለሁ ብሎ የታሰረ የመጀመሪያ አክቲቪስት ነኝ። አሁን እንደዚህ ብለህ የምትለኝ ሰውዬ በአሁኑ ጊዜያዊ ምናምን ካልክ ጀስት ትራይት የምልህን መሰለ ልብ ይጠይቃል። ልብ ደፋር ስለሆንክ እኮ አይደለም የምትሞትለት ነገር ያስፈልግሃል። ጥይት የምትጋፈጥለት ነገር ያስፈልግሃል። ባርነትን ተጠይፈህ ህይወትን ጥልንቀህ ከዛ ይሄኛው ኮዝ ይበልጣ ብለህ የምትሄድልህ ነገር ያስፈልጋል። ካለ ማንም አያውቁም። ቴንክ ዩ። በነገራችን ላይ ደግሞ ስትሄድም ደግሞ ጠመንጃ ይዘህ አይደለም የህሊና ትግል ውስጥ ነው የገባኸው። የሚያሸንፈው መንገድ ማለት ነው በሀሳብ ነው የምትሟገተው። ደረትን ነፍተህ ነው የምትሄደው። ነገርኩህ። ትልቅ አዋጅን ብቻዬን ነው እኔ ይሄን አዋጅ ከዛሬ ጀምሮ መጣሱ ስለ የለዋለሁ መሳይ መኮንን ዛሬ ነው ያደርገው ደውሎ
በአለም ላይ እንዳንተ አይነት ጀግና ማቆሱ የለም እና ምን ይላል አረ ባከቶኝ ጀግንነት አይደለም እኔ ሞት ፊት ቆሜ ነው ማውራው ያን አይ ዶንት ኬር ግን እሱ እንደዛ ይለኛል ፖይንቴ ምንድነው ካመንከበት ትሄዳለህ ነው አብይ እንዳስፈታኝ ግን ያወቁት መቼ እንደው ታቃለኝ ከስንት ወር በኋላ መፈታት እንዳለብኝ አውቃለሁ መፍቴ እንደሆነ አውቃለሁ ማሰርም አይችልም እኔ ግን ከአመታት ከማን ከአመት በኋላ ነው የገባኝ የመጀመሪያ ቁራጭ ወረቀት ላይ እንዲህ ብሎ ጽፎ ሰጠኝ እቺን ቁራጭ ያጨኝ እኛ እስክንፈታ አስር ቀፈጀብን ከዛ በፕሮሰሱ ይሄን ማነስ አለ ለምንድነው እኛን ካስፈታ በኋላ አንደርጋቸው ጽጌን ያስፈታው አንደርጋቸው ጽጌን ሲያስፈታ ስራዬን እለቃለሁ ብሎ ነው ጠቅላይ ሚኒስትሩ ነው ያለው አንደርጋቸው ጽጌ ካልተፈታ ስራዬን እለቃለሁ አልሰራም ከዚህ በኋላ በተመረጠ ወራል ቦሎ መያዛ ላይ ነው ያርገው ውቤ አንድ ስረኛ ለማስፈታት የጠቅላይ ሚኒስትርነት ስልጣን ይለቃሉ ብሎ የሚል ሰው በመድር ላይ አንድ ሰው ጥራል ይብል አጥራል የለም ካላመናችሁኝ ደግሞ እስቲ ዘይነብ በዳዊ ያለች እና ዘይነብ በዳዊና ራሷ አንደርጋቸው ጽጌ እነቱን ይንገሩ እነቱን ይንገሩና እንስማና ንፍረድ እናንተ ሱፐር ቻት ያረጋችሁ ዛሬ ነው ሱፐር ፍራይዴ ነው ብያችኋለሁ ዛሬ ያቤን ፕሮግራም ጸጥ ነው እናሳኘው ዛሬ እንደው እሱ ጋር ሱፐር ለሱ ይሰጥ የነበረው ሱፐር ቻት ሁሉ በእኛ ፕሮግራም ሊተላለፍ ወስነናል ታል እስኪ እንስማቸው አብይ ዜና በዳዊና አቶ አንደርጋችሁ ጋር ያወሩ What kind of issues did you discuss one issue is what he would do you know all the different measures he would take in order to convince the opposition groups and leaders did he convince you that this is somebody you can trust yeah he did yeah a lot what was the personal chemistry like between you and the new prime minister Abiy Ahmed well he told me in fact there was a lot of resistance within his party that I should not be released you know that but he said he said to the ruling party either he would resign or I would be released he gave them that sort of choice that's what he told me and I was surprised really you know that he raised the stake that high for my release and that was the beginning of our good relationship I think so the prime minister actually put his job on the line yes. and threatened to resign yeah. unless you were released those were exactly his words and I believe him as well because I knew how much resistance he would face within his party there are individuals or groups within his party that hate my guts I tell you we've just seen the yes, creation of a new national movement of Amhara yes. and that shows you that ethnic identity is still very important yeah identity you. Politics has been entrenched now for 27 years and that's one of the major problems the current prime minister would be facing but the way he's going about it all his speeches is towards really solving this problem of well ingidi ya la hayle gabrielsellase ani mele entinu ihe no and ye political srenyan kasir lemasfetat bulo sultanun asallfo yemiset taklay minister aitachu mitaqo kona ሱፐርቻት አታርጉ አይታችሁም ብታቁ ሆኖ አድርጉ አንዶ ግልጽ ለማድረግ እንደው ሶሪ ሲዬ የዙርዙሩ ምልህ ያማርኛ ፕሮግራም ስለሆነ ሁሉም ሰው አለም ይከታተለው ምልህ እንደው ምንድነው የሚለው አጠቃላይ ነገርም ያነሱ ምህር ጥሩ ነው ለተነዘይ በመቶ የሚያዳምጠው ቢሆንም ክብር ጠቅላይ ሚኒስትሩ እንደዛ አሉኝ ነው ብለዋል ማለት ኃላፊነታቸውን እንደሚለቁ እና አመንከው ወይ ነው የምትለው እሷ አው አመኛለሁ ይላል ምክንያቱም እማኝነት እኮ እየሰጠው ውቤ አው አይ የቃላቃላቸው ነው ጠቅላይ ሚኒስትሩ የነገሩኝ ነው ጠቅላይ ሚኒስትሩ ሆኖ ነው ጠቅላይ ሚኒስትሩ ማሌላ ቦታ ወርዷል ህዳር ይወላችሁ የጠቅላይ ሚኒስትሩ የመጣበት መንገድ ማወቅ የምትፈልጉ ሆነ ህዳር 21 2013 የተናገረው ፓርላማ ላይ ተናገረ ሄዳችሁ አዩት እዛ ላይ አልተጠቀሰ ነገር የለም እዛ ላይማ የሱን መፈታት ተከትሎ ማን ነው ጠቅላይ ሚኒስትር የሚለው በግልጽ ላይ ይላል እኔ ነኝ ወይ ሳንተ ተባብለዋል ከጌታቸው አረዳ አሰፋ ጋራ ማለት ነው እሱን እኮ አይደለም ያመነውኛ እሱ የተናገረው ነው እሱ የተናገረው ለምን አመንኩት መሰለ ዝም ብሎ በወሬም አላመንኩትም አላሰብኩትም የሰኔ 16ቱን ሰልፍ እኔ ስጠራ
አምሮ እስቲ የነበረው ኢሜጅ ሐሳብ ምስል አንደርጋችሁ ጽጌ ለምን አንደርጋችሁ ጽጌና ቢ ለማስፈታት ሄደበት ረቀ በጣም ትልቁ ምስጋና ይገባዋልኝ ሰላሞች ስለምጠር ለምን ጠራህ ብለ ስትለኝ ይውል ምስጋና ይገባሃል ይስራ ያለው ስራ ትክክል ነው ከቤተሰቦቻቸው ጋር እየተገናኙ ነው ውብሸታ እየተፈቷል ይያልኩ ነው ያለሁት ኖ ኖ እንደዛ ነው ቅድም ቪዲዮ አወራሁት ለዛ ነው ያቀረብኩልህ ቃል በቃል ነዛ ናቸው ዛሬም በተኝሱ ነው ማወራለ ከዛ በኋላ የሆነ ነገር መሰለ ሰላማዊ ሰልፍ ጠራው አይደለም እግዚአብሔር ያገናኛል እግዚአብሔር ያል እንትን ለፋት ጥራት እንትን ጠብቆ ይከፍላል እኔ አላቅም እኔ ሱናይ ቸኑ ሰልፍ ጠራው ዱቤ እኔ አብይ አህመድ የነበረበትን እስር ቤት አላቅም ነበር እኛ የገባንኛ ከስንት አመት በኋላ ነው እናንተ ጠቅላይ ሚኒስትር አርጋ እኛ እኔን ከስራ አስፈትቶ አንተ ከስተ ተፈተከ ወጣ በኋላ አብይ አህመድ ቤተ መንግስት ሲገባ እስር ቤት ይገባ ይሄን ቃል በቃል ነው ጠባቂዎች ሶስት ጠባቂዎች ነበር ጠባቂዎች በር ያስቀሩዋል እሺ አለ ነው ቤተ መንግስት ገባ ዙሬ ጌታቸው አሰፋ የመደባሽ ጠባቂ ከበቡኝ አለ እሺ አለ ነው ከዛ ቤተ መንግስቱ ውስጡ በሙሉ ማንነታቸው በማይታወቁ እዛው ሽንት ቤት የሚጸዳዱ ሰዎች ሞልተውታል እሺ አለ ነው ከዛ በኋላ በጥይት ቤት በኩል ማማላ አለ በፓርላማ በኩል ማማላ አለ በጋራጅ በቤተ መንግስት ጋራጅ በኩል ሌላ አማማ ጥበቃ ማማላ አለ ከታይ ዝቅ ብሎ በራዩ ደነት ውስጥ ደሞ ጣልሞ ተኳሽ ውጭ ሀገር አሰልጥና መጣጭ ሰዎች አሉ አለ ወሮጨ ማምነጥ አልችል ምን ብዬ ማለት አልችል ቤተ መንግስት ውስጥ አስሬ ቁጭ ብያለሁ አለ ማንንም አልደረሰልህ ማን ደረሰልህ ታውቃለህ ውቤ ሚ እኔ እስር ቤት ውስጥ ያለውን ሰውዬ እንደዚህ እጁን ይዘን አወጣኑ በሰልፍ ሰኔ 16 ሰኔ 16 እነሱ አዋሳ ላይ ሰው ገለው ወላይታ ሰዶ ነው ወልቂጤ ሰው ገለው ወሊሶ ማነው አዲስ አበባ ላይ መስቀል አደባባይ ለሰኔ 10 ሰልፍ ጠሩ የተቃውሞ ሰማ ወያኔ እኔ እንኳን ቢግን አልደግፍ ያለም ይጠራው ወያኔ ሰኔ 10 ሲጠራ ገባሁና ፌስቡክ ላይ ልክ አብይ አህመድ ስሜን ስዩም ተሾመ ታየደ እንዳ ብሎ ጻፋል ቁራጭ ወረቀት ላይ ልክ እንደዛ ነው ሰኔ 16 እንገናኝ ብዬ ጻፍኩ ፌስቡክ ላይ ያሱ ያቹ ነች ለካ እንደዚህ ቀላል ነው ህይወት የውሉብ እሱ ስዩም ተሾሙን ለጻፋት ሁሉ ወሰን አይደል ቀናነት ነው ሳቤ ነው የሚያቀው ነገር የሚያቀ እንትን አለ የሚያስበው ነገር አለ የሆንኩትን ያቃል ስለዚህ ያችን ጽፎ ከስር ቤት ነፃ ወጣኝ እኔ ደግሞ ምንድነው ያልኩት ወያኔ ሰርፍ ጥራይቼ እንዴ ለአስር ለሰኔ 10 ጥራቸው ለኛ ለሰኔ 16 መስቀል አደባባይ እንገናኝ ይጻፉኝ ከዛስ ድብልቅ አለ ከዛስ እኔ አላቅም ለካሱ ቤተ መንግስት ውስጥ እንደዚህ ታጥሮ ታስሮ የነበረ ሰውዬ እጅና እጁን ይዘን ነፃ ወጣ ነው መቼ ሰኔ 16 ህዝቡ ግልብጥሉ ሲል ወያኔ ዶሃላ ፈገፈገ አንተ ሁለት አቆጣሪ ይባል እንግዲህ አ ሁለት አቆጣሪ ቢለኝ ሁለት ታስቆጣሪ አልኩት ምን ለዛ ነው እኔ ታ የውል ውቤ እኔ ታስርኩት እሱ ጠቅላይ ሚኒስትር እንዲሆን ነው እንዲመረጥ ነው እኔ አዋጅ ተጋፍጬ እኛ ታስረን ነው እሱ ተመረጠው ከዛ ሲመረጥ እኛን አስፈታን ነው የሚለው ከወጣን በኋላ እሱ እስር ቤት ገባ እኛን አስፈቶ ከዛ እኛ ተፈተን እሱ ነፃ ወጣ ነው እያልኩ ያለሁት ይሄ አንድም ቀን ሳንነጋገር አንድም ቀን ሳንመካከር ለመጀመሪያ ነው ሰኔ 16 ነው አግኝቼ ሄጄ ያልኩት ታይሪያስ ዶክተር አብይ ስዩም ተሾመ የሚባለው እኔ ያልኩት በዝና እንተዋወቃለን ማለት ነው ማለት ነው እኔ ደግሞ ዛሬ ነው የምሰማው ማለት ነው ዛሬ ሁለቱም ሱፐር ፍራይዴ ሳይሆን አይቀርምና ትልቅ ታሪክ ነው የምንነግረን አድቬንቸር ነው የሚመስለው በእውነት አሁን ውብዬ አንድ ነገር ልጅ እኔን የሚያስፈታኝ እሱ ነው ግን አንዳርጋቸው ጽጌ ለማስፈታት ሄደበት ነገር በጣም ሰፊ ነው ጋሻ አንዳርጋቸው ዛሬ ሄዶ እንግሊዝ ገባ እንደው ይሄንን ግን እንየውና ዛሬ እንዳልኩ ጥሩ ነው ብያለሁ እንትናችን ፖለቲካል ካፒታል የሚባል ነገር አለ you know አቶ አንዳርጋቸው ፖለቲካል ካፒታል ይታወቃል በኢትዮጵያ የፖለቲካ ሁነት ውስጥ you know ይሄን ለውጥ የከሰተውንም ነገር እናቀዋለን ማን ምን ሐላቅም እንዳለው you know የሚቀይረው you know ወደዚህም ሊያደርገው የሚችል ነገር ይታወቃልና በዛ ደረጃ ስልጣኔን ለቃለ ሱዱ ካልወጣም ያስብል አይነት ነገር ነው ወይ ማስቀረት ሲቻል ነበር ይሄን ሰው ይዟል አላቆየዋለሁ ተብሎ ምን ሐል ነው መክፋት የሚቻለው ነገር ውስጥ ዛበደረሰው ነው ጌታቸው አሰፋጭ ክላስታስብ ሙጣት ይልበት ደብረጽዮንም ያለው እሱ ነው አዋሳ ሄዶ የተናገረው እሱ ነው እዚህም ይያል
በወያኔው ጭቅላት ነው ተሰው ግን የሞት አለበረም ኦልሞስት ኮማውስ ገብቷል ወያኔው ኮማውስ እየገባን ያለው ነው ለምንናገር የቀዘቀዘ ነው አይ እንዘባ እንዴ ጌታቸው የጸጣና ደህነት መዋቅሩ በጌታቸው አሰፋና በወያኔው ጭጅ ነው አስራትን ግን ደህነት መዋቅሩና መከላከያ ያለው ነው አው እሱ ፕሮሰስ አለው ውቤ ፕሮሰሱ መስ ገናቲክ ይርስ ደሞ አመታት ነው ወሰዱብን ወሰደብ ነው አው የደህነትና ጸጣ መዋቅሩ በቁጥጥር ስር ከዋልክ ለፈለክ ማለት ይችላል የዚህ ሲምቦል እንትሩ ስትራክቸር ብዙ ነው ታሪኩ ብዙ ነው የነውጥ ስትራቴጂ ይባላል ያ ነውጥ ዘ ስትራቴጂ ኦፍ ቴንሽን የሚባለው ነው አንድ መስመር ነው የምትይዘው ክር ነች ቼን ኦፍ ኮማንድ ነች ያቺን ቼን ኦፍ ኮማንድ እንደ ክር ትይዛትና ትስባታል ትፈነዳለች እዚህ ጋር ቁጭ ብለ ትስባታል ሰኔ 16 ቦምብ እንደፈነዳው እዚህ ጋር ትስባታል ቤተ መንግስት 400 ወታደር እና 240 ወታደር እንደላከው ማለት እዚህ ጋር ስስበው አንደርጋቸው ማን ነው አሳምኖ ጽጌ ያደረገው ማለት ማለት እዚህ ጋር ስስበው ፊልድ ማን ነው ጀነራሉ እንደመግደል ነው እዚህ ጋር ስስበው ግርማይሽ ጥላ መግደል ማለት ነው ዛሲ እዚህ ጋር ደነት ነው ጸጥታ ደነት ማቀረም የምትቆጣጠረው እዚህ ጋር ቁጭ ብለ ክር ነው መስበው ክር ማለት ሟች ማለት ሟች የለም እየላከው ነው የሚሞት እንከፍ ይተገዛን ከፍ ሞልቷል በየቤቱ ትገዛዋለ ሸኔ ትለዋለ ትልከዋለ ሰው ይገላል ይሞታል ከተባለ የሚያስቀ ምን አይነት ሰው መሰለ ውቤ ሂድ ግደል ብለው የሚሞት እኮ አይደለም ሂድ ግደል ብለው ሄዶ የሚገልም አይደለም ሂድ ግደል ብለው ገሎ እንደገና ዛው የሚገደል በሌላ የሴራን አሻጥሩ ደስ ይቶታል ከዛ ሄደ ስትይዝ ማንት ይዛለ ግደል ተብሎ የተላከውና የገደለው ያንን ገዳውን የገደለው በለው እንግዲህ ውስብስብ ወጣላ ገብቷል ጀነራል ሳአረ መኮንንና ማነው ሰው ያኛው ሰው ይቁጭ ብሏል ከዛ መሃል ወይ ሌላ ሰው ይግደለው ወይ ዛ ቁጭ ያለው ሰው ይግደለው ብቻ ግን ጀነራል የሆነ ሰው ገሎታል እሱን ሲገለው መሳፍንት ይመጣል መሳፍንት መጥቶ ሲል ገዳዩን ይገላል ከዛ መሳፍንት ይገላል እና መሳፍንት ወዴት ነህ እዚህ ነኝ አለቀ እዛው ስደነቁር ትውላል ሴራውን ካልገባ ደነተና ማቁር እንደዛ ነው ሲሰራብኝ ነበር የሱ ጉዳይ ግን ምንድነው ወለካል ከኤርትራ ጉዳይ ጋር በተያያዘ መፍትሄ ነበር ከግንቦት ሰባት ጋር በተያያዘ መፍትሄ ነበር እዚህ ጋር ያወራል ስለሰለቼ ነው እዚህ ጋር ዝዙ ያወራል እንዲያርጋም ማክረልኝ እንዲያርጋ ስራልኝ ብሎ ወረርቱኛ ምናምን ነገር ይናገራል እኔ እንደው እዚሁ ላይ ሲይ በጣም አንተንም ደውዋም ተጣብዬ ነው እኔ ዩ ኖ አንዳንድ ጊዜ እንደ አቶ አንዳርጋቸው አይነት ሰዎችን የፖለቲካ ሆነት እኔ ወነ ለመናገር እዚህ ቁጭ በሚዲያ እንት ላይ እንዲና እንደብየ መበየን አልችልም ግን የፖለቲካ ደረጃ መስመራቸውን ስመለከተው እንግዲህ ከከርሳ መዘጋጃ ቤት አላፊ ከነበሩበት ጊዜ ጀምሮ በኋላ ይሄ ማህድ በጣም ዝነኛ የነበረ የአማራ ፓርቲ አማራዊ ፓርቲ መሰረታለሁ ብሎ ነው ከዛው ተይ ነበር ጎመጼ ላይ ተከታተለ ከሆነ ከዛ የአማራ ህዝብ ትግል ኬት ወዴት የሚል መጻፍም ጽፏል ታነስ ያለች እና አማራዊ ትግል ነው ማድረገው ነበር ዋናውን ቱኑ በኋላ 97 ደግሞ አገራዊ አንድነት የሚባል ነገር መጣ የቅንጅቶች በዛም ደግሞ እንደዛ አይነት ነገሮች እንመለከታለን አሁን ደግሞ ምናልባት ክቡር ጠቅላይ ሚኒስትሩ እንደዚህ አውጡኝ ካሉ በኋላ እንዲጻፉት መጻፍ ላይ እስከ 7 ቤት የኦሮሞ ዝርያቸው ሲቆጥሩ ምናምን እንመለከታለውና ልክ ቅድም እንዳልኩ አይነት ክር ነገር ትመለከታለ ይሄንን ይዘህልኝ አሁን እንግሊዛቸው የሚታወቁት ከዚህ ከሻቢያ ትግል ጋር ነው በነገራችን ላይ ለንደን እንግሊዝ በነበሩበት ዘመን በረጅሙ ታሪክ ዋና ተወካይ ነበሩ ዛሬ ለምን ዋና በጣም እንት ናቸው ሻቢያ ያለሳቸው ለንደን ላይ የነበረውን የዲፕሎማቲክ እንት ምናምንም አልነበረው አሁን አንዳንድ ጊዜ የሚሰሙ ነገሮች አሉ ከጀርባ ነው የተከታተልኩ ነው ያለሁት በይኝ አይደለም እየተናገርኩ ያለሁት ምክንያቱም ብዙ እንዲቴል ነገር ያስፈልጋል አሁን እዚህ መጨረሻ አካባቢ ላይ የተሰሙ ካሉ አንዳንድ ሁኔታዎች አቋያ አሁንም አንዳንድ መረጃዎች አሉ እንጂ ላይ እየተከታተልኳቸው ያሉት ምጥረጥሮ ነገር ነው አልዛ ጋር ምጥረጥሮ ተብሎ መገለጽ የለበትም ነገር ግን አሁን ከጥቂት ቀናት በኋላ ደግሞ ሌላ አዲስ you know ይሄ እዛ አካባቢ የነበረ ህያቱ ልድ አካባቢ የነበረ እንትን እንዲህ የገለጽ ሆስቴል እዚህ ጋር አማራ ድርጅት ይፈልጋል ያለ እዚህ ጋር አንድነት ከዛ እንደገና ደግሞ እስከ 7 ቤት ኦሮሞ እንትን ይቆጥራል ከዛ ደግሞ እንደገና ተመለሰ አሁን አምን ጋር ተወስድ ነው የደህደ እኮ በዚህ ሁኔታ ከቀጠለ እኔ ጋሽና ምን እንኳን ባነካብ ደስ ይለኛል ብዙ ነገር ያው ነው ያው ነው ያው ነው ያው ነው ልዩነት የለውም ግን አንድ ነገር እነሱማማ ውቤ እኔ ስለ እነሱ ማውራት አልፈልግም እኔ እሳቸው ጋሽ አንደርጋቸው ምንም አሉ እና አምንም ለዛ ነው ያልኩት ታላቆቼ ናቸው ይሳሳታል ተሳስተቻቸዋለቻው አለ ከዛ በተረፈ ግን
ست أجابنا أن تنسوا ما تفعلون مني ما أردت أن أفعله سلابي يا مدرو مس مرسلون يا بوليتيكا سابور بزادور يا اللي علوم نو لا من مسألة إنين بقولي سياسة فتاي ولا ثاني يلاس بوتشل نيونال السون سياسة فتاوس إن ذا زابي يقول السون سياسة فتاو وهالا إني هون ما أورن أورادو السون لم تنيرون بيجي ما بزالك من اللي أرجع ليش النبأرنو سوبيت عدلهم النزيع هون سو زاري ميعورو سويج دكتور أبيين سر أمارانو بلوش ميعورو سما شوال لا أماران هذول لما تفتح جلوس ما هلو ناون لما أسكب برش جلوس ما شوال لان what does it mean دكتور أمباچو ما نو دكتور دا أندرگاچو أمان أندرگاچو زكي إنجليا هون أمارا تماغا شنو كهدا وبي سو أمارا تماغا شنو كهدا دكتور أبي لا أمارا تقول قاري كمو لم سلم هونو كان درجة شو تجيب له مسك كمان كدم بس ما هون يذكر كدم بعيتنا هون يذكره من دورة سمتنا لا رمدي مالت استيكو من درس الدهونة نقرن السراسو يا مهارا بيه تنين السيمتا نو دكتور عبي لزي مفتيحة اللو بلوسينا قرأينو دكتور عبي عمارا يتلال بلس التري الشيل برهن جاريان درقا شوت الجيجن مسكرنو على اللسو راساتشن يكادن نو ويس ونتي تنا قرن مالن نعمل إني يا مرام مفتماغاش بيس هكذا كنا تغنيني إني كيتوب يا بس أجوري جي بيرس كوترا تغنيني ما دارش أنا سلام يا سات أني سوما يا عند الله هونو جن يا مرام بيرتني أنا بيسير لاني برو استو خال تفتة إني سلطاني لك الله برو خال يا سو وبي كده توم يمانو وبي أنت أورومونا أورومون سلون كمان بلا هيدا جنبو سبالة بنان شايل تون ترى لكن إنه اللي أنت بيجي عن قتين ساتي أنت اللي ما سفتت كجيت على شو أسفاقة ثلاثة مية ثمانية كذي كاسو تاو هنا كهذا إنجليز درس نتير كهذا ركوب بحالا سر أورومونا بلا سر أورومونا بلا سكسي من مالت نو دي إيش أتوان دارك أشوف سجالو تني برو دو ترابي يا مارا وداجنو أمارا روبييني هم سكر ستم لا مارا هستالاتن دالونا جن ما يمسكرني إنديت إني بتشام ماك أو ميسر نجرب وانا قعدت أبي ماكو بهواتنا بابي يا أحمد مهكل قلتنا لا ما قواتن دي فتر مكنياتي هناو أبي يا أحمد روسراتنا فاكي سلونا له أبي يا أحمد أورومو سلونا هنا له أبي يا أحمد يتبي يتبي أسلم ميلاد له أبي يا أحمد أمارة تجي أهل هيدن بمعلو تنو سابو تنسو نجدي إيهن النقر وبي من ألبات ودن تنو يستعال هي وعاسا هي وعاسا هي قبايا ودن ميبالو كزا يول نتو مسال لمن دنو عن تنبيتش هتعم بقاني ناسو بيتش يورانو لبالا دوم كإن دزا خلونا بجم لنقبا باج ناسو بيتش يورانو نان دكار لم يكن أنت صبروا يا زوجين زي الكوت لم يكن مالك أنت ما سكاد بتشا إيش قرو مفتي مي مسرح شلون مني مسرح أنا الكوت سكا ونا تعلى تعالج جنا ناسك إيجا ونا تعلى تعالج من مالك نروح له وجم مريم متو ما تناني جيت أيك ودردر الله يا دردر مني ملا إن أمارة الناس وطنا رومونا تغري عند لهونا النمرة مين لبر يو فتاري مسكرين له النجار وناسهم النجار بلو بسيلوت هنا يا تبي اللي فينا هديد ما لنا تند ما لنا بجيب مريان وين نملا قوي سيلوت هو هني دزي بدل لا أجر مرة فلك كان فلقة شو جينو لي نونا أمر النسر كزوجي إني أمارة ناسو تجي ورد بيو إني أمارة ناسو تجي مال مرانا ولا شو
أيوة من يأمره شيء ما له مره أمره ستة ستة تمرتوا فرسا مالنو هبرتوا فرسا مالنو يهتوبيا أورو مارانو تمرتوا يحلو عادي سبعة لينو تبتوا بيحلو تبتوا تكبر وزانو عادي سبعة أمبرتنات السون كافرس كو إرسبرس مترال في جمران ما بواجهك مترال من يمال مرانو ينافرش نو أبرا نسرا ببرا تحاول نسرا إيه ورد باي ورد رومنا إيه كونا سو في تعلم أنت في تعلم لا يمسال عدلم بيتشاون كومو أمارا بلاي لبت بيتشاون كومو أمارا أنت جي ما اللي مرانو دزي بلو نقر أي هون إني هاتشا ما هاتش مي أقر مرا خالف اللقم إيه لازي مسكر ليلا مسكر كده كي لما مسكر نحن عبيين بلو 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 سيكتاتهم لما قيلت منوش وياروش إما مدمر منا منا مقدوة تنش من شراطة تايتو كذا ولا يبزي هيدو بزا مكينة متألفنا سوستنيا مسكر عراتنيا مسكر ترالين كاركي قدو مسكر قدو عندار كحشو تلان تبارلا مالايك وموسيا ورا يا يهو سويه سأقدم بكم شيء أثاثلو بلو سلانتنا أبي أكبر بوسيا. عندو عند عندنا كوروشين تملي سو دوارا ما يثاثلو بني رال تكال. ما نس؟ حالا ماوس عندو أيتاش تكال لكن يا توقدم دسوري تسيزات. بزو عندو واسيس مشت وما يشيم ملاك من البر. وشيم ملا الله سوسي لنا البر نوم دينو. دينقتي هون أنتو. anyway بحالات متعبتة. عتو. وانس ويالو. ये ऊँची गुड़ाई स्ट्रैटेजिक तनात इंस्टीट्यूट डायरेक्टर इंटर बरे मन माग लेना करते हो सुरासुआग ये मैं आप ओम है मसले नहीं मैं क्या तू अंडिकन ने ऊँची गुड़ाई मिसाल बता मुझको आदमी चालू ये किरदार का बाइंग में होने से किंडर क्या ना ये मैंने بوچ کودای مینیستر ऊँची तनात ये तो प्यार मना तनात تمدي وار سو يو عندك اسرا غبطو اقم عندك ريبورت اقرب اقم عند كن تايتو اقم دي اي سو يقوي مدري ميسراو تبرو بچشه تبرر بزاو مالك متو اقم ماشي مت عند كن ريبورت لي اقرب يزو متارو مسري ندو انا يزو متارو منام نغرا لك هاونا تو غدو اندارغاچون اندا يحاچو اني انانت مان ما يتناچو انا اقم يا شجر ك يا شجر كن ميمت سوچلو የሳቸው ችግር ነው የውጭ ጉዳይ ማን የቤራው ደነት አማካሪ ተብሎ ተመደቡ ይሄ ቤራው ደነት ቦታ ግን በጣም ቀልደኛ እንደሆነ መታቀው ከዚህ ቀደም አቶ አባዱላ ገመዳም ነበሩ በተዛ ቦታ ላይ አሁን ደግሞ አቶ አቶ ዶክተር አርከበ ነበር አልበል ይመስላል አርገውስ ነበር ቀደም ሲል አማካሪ ምናም ተብሎ ገብቶ እንደነበር አቃል ማቆያ ነው እንዴ እንዴ በአይ ተታና ደነት ጉዳይ አማካሪ አልፈልግም ማለት አይደል ይመስል ይችላል ማለት ካይንድ ኦፍ ዛት እንጂ ቦታ ወጣ ወሳይ ነው ኤኒዌ አሁን አቶ ሬዳውን ሁሴን ያሉ በቦታ ሬዳውን ሁሴን አርክ የሚሰራ ነው ምንም አይደለም ካይንድ ኦፍ ኤኒዌ ዮሐንስ ባያለው ምስክር ነው አብይ አህመድ ያማራ ጣላት እንዳልሆነ ለማንኛውም ምክንያቱም እሱም ገዱም ሁለቱም ካላፊን ተነሱት ምንም ፈጽሞ ያቀም ብቃት ያቀምና ይብቃ ችግር ስለነበረባቸው ስራቸው ነው ይሰሩ ወሬ ነው የሚያወሩት ወሬ ማውራት ብቻ አይደለም ከኢሃዲክ ማዕከላዊ ኮሚቴ ከብልጽግና ማዕከላዊ ኮሚቴ ሲባረሩ የፋኑ አስተጣቂ ሆኑ የፋኑ ስትቀበሪ ውቤ ሌላ ሌላ ምክንያት እኮ አይደለም የለት ሁለት ይወለ ልክ ከስልጣ ወርደው ከዚ ከማዕከላዊ ኮሚቴ ሲወጡ አቶ ገዱ ዋልታ ሄደ አቶ ዋንስ እዚህ የሆነች አማራ አክቲቪስት ጋዜጠኛ ነበር እሷ ጋር ሄደ ዩቲዩብ ላይ የአማራ ቴሌቪዥን ተሰራይ ነበረች ልጅ ጋር ሄዱና ሁለቱ ኢንተርቪው አደረጉ ሁለቱ ምን ይመስል መግለጫቸው ፋኖ ትጥቅ መፍታት የለበትም ውሸት እኔ ኩሪላ ነገር አይደለም እኔ ይውል የሚገርመኝ ማለት ነው አንዴ እግዚአብሔር ይብራል ብሎ ይመስለ እንደው ነገር ገና በረከት ሳይዱ ሸተኛል ተቀል እዲ ዮሐንስ ወያለው ነው ገዱቀ አሁን ይሄን የሚያወሩት ምን ነው ብለ ነው ፋኑ ትጥቀይ ፈታ ማለት ምን ማለት ነው ይያልኩኝ እንዲ ይሄ ነገር ለአማራ ህዝብ ይጥቀማል ወይ ውቤ ምንም እንደዛሬ ግርግር ሳታነሳ
ወሬ ሳታነሳ ምንም ሳይሆን በፊት ነው የተናገርኩት። ማንም ምንም ሳይል ቆይ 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 እናንተ ሰዎች ሁለታችሁ ካላፊነት ስወርዶ እዚህ ያላችሁ ነገር አልኩኝ። ሰብር ያስቆጭ ገዱ በወንድሙ በኩል አስደውል ና ላይን አዙሮ ብሎክ አድርጌ ተገላገልኩት። ያስደውላሉ አይገልጹ። ከዛ ዝም ማለሱ ዮሐንስ ባያለውና ነው ተያያዘ ሰድቤ ጀመር ጭራሽ እኔ ጠፋው እየገባው አናታናቱ አንዳንዴ አፌ ወለም ሲለይ ደሞ ወንደዚህ ትባላለህ ምናም ብየለዋለሁ እሱ ያችን ይጥበቃላየ ያዘኝ ከሰሰኝ የው ውቤ አንድ አመት ነው ሰቀየኝ። የጻባችን መነሻ ምንድነው? አንተ ከስልጣን ስትወርድ ያማራ ልጆችን እንዲብለህ ሰዓት ውስጥ እየማገድክ ነው። አይሆንም። ዛሬ ምንድነው ነው ወይ? እኔ ያንተን ጋራለሁ። በዚህ በነገራችን ላይ አቅም በነበራቸው ወቅት እነዚህ ሰዎች እንግዲህ ክብራቱ አንዳርጋቸውም ሆኑ አቶ ቦያለው ዮሐንስ ቦያለው ሶሪ ዮሐንስ ነው ዮሐንስ ቦያለው ናቸውና ማለት ስልጣን በነበረበት ወቅት ነው አይደለም ሆነ ያለበት እንግዲህ ውጭ ጉዳይ መሆን የክልል ፕሬዝዳንት መሆን ምን እንግዲህ አማካሪነት የሚባለው ነገር አለ ወደ በኋላ ላይና በዚህ ሁሉ አቅም ግዜ ነው መሰራት ካለበት ለህዝቡ መጮህ የሚያስፈልገው መደከም ያለበት አለበለዚያ እንደው ትንሽ እንደ መሸጋገሪያ እንዲሆን ከነዚህ ካቶ ካቶ ከክብራቱ አንዳርጋቸው ጋር በተያዘ ገዱ አንዳርጋቸው ማለት ነው ገዱ አንዳርጋቸው ማለት ነው አንድ ሰው ደውሎ ምን አለኝ ገዱ እንደዚህ ተናገሩ የሚባለው ነገር ሲሰማ የሆኑ ሁለት ሰዎች ባልና ሚስት ናቸው መመንኮስ ፈለጉ ይባላል እና ኖ የመንፈሳዊ መሪዎቻቸውን እንፈልጋለን መመንኮስ ፈልጋ ታዲያ መልኩሳቸው አገልግሉ እግዚአብሔርን አላቸው ይባላል እና ከስንት ጊዜ በኋላ እንደዛ አባስ ይመጡ መንገድ ላይ ያገኛቸው ይሄን ነው የምትሄዱት ነው ሲል አርጅቷል ሰዎች ሁለቱ በጣም ደክሞ አይ ልንመነኩስ እየሄድን ነው ሲሉ እንዴ ታዲያ እግዚአብሔር ማገልገል እንደዚህ በዚህ ወቅት ነው ያው ነው ኦሬዲ አልቆላቸዋል እኮ እና በአቅማችሁ ጊዜ ይኖ ጉልበት ባለ አቅም ባለ ጊዜ ሁሉ ነገር ማድረግና ባለቅላቸው ጊዜና ነው መጦሪያ ለምን ያደርጉታል ይህን ትልቅ ህዝብ የሚሉ ረቡቤ ነገር አመጣ። እሺ እና እንደዛ ነገር ነው አይ አግሪ እስማማለሁ ለማለት ነው እንደው ሀሳብን የሚያቋረጥኩት አንተ መዋቀመስ እስክታረግ መሸጋገሪያ ይሁንም ብዬ ነው እንደዛ አይነት ነገሮች እንመለከታለን ይኖ ወይ ከስልጣን ሲወገዱ ነው ሰዎች ተከራካሪ ሆኖ የሚወጡት ለማህበረሰብ ውቤ እንደዚህ አይደል ይሁን እንደ አንድ ነገር እንስማማ እንትን ሲባልም ለከታለሁ እኔ አሁን እኔ ይሁን ውቤ ስራ የመግባት አቅቶኛል በየቀኑ 6 ፖሊሲ አቁሙ ያስጠብቀኛል ዛ መስሪያ ቦታ ላይ እኔ ላይ ያረጋውን ነገር እሱ ላይ ይሁንበት እኔ ላይ ደረሰው ማንንም ላይ ይሁን እኔ ምነገር ዛሬ አይደለም ከድሮ ከመጀመሪያው ጀምሮ ማንንም ላይ ግፍና በደል እንዲፈጸም አልፈልግም ግን ደግሞ በሰው ህዝብ በህዝብ በደሃ ልጅ ደምና አንባ መነገድ መቆም አለበት ያ ትክክል አይደለም አንተ ከጥሮታ ስትወጣ አንተ ከሐላፊነት ስትወጣ ድንገት ተነስተ ያማራ ልጅ ጥቅ መፍታት የለበትም ብለ ስትል ኖን ያልኩ እኔ አልኩም በሰማ ሰው አይሞትም እኔ አልኩም በሰማ አትታሰርም እኔ አልኩም በሰማ ይሰውምባ መከላከያ እንደዛ አታርጉ ማናወራቸው ነገሮች አሉ ያደረጓቸው ወያኔ ያደረገውን አይነት አስቀያሚ ተግባር ማረጋቸውን ሰምተናልና ነገሩስ ካለ ታርጎ በወያኔ ግዜ ያተረፍነው አይነት ጠባሳ እንዲደገም ስላልፈልግን ዝም ብለን ያለፈን ያለው ነገር አለ እሺ ግን ምናቀው ነገር ውቤ እኔ ዛሬ ለምን ሱፐር ቻት አርጉ ምናም ብዬ ይጎረርኩ በመክንያት መሰለ ይሁንማ ባህሪ መኩ እንደዚህ እኩል ማናወራ ትላንትና አብታ ማያለው ዳንኤል ክብረት ሞተ ብሎ አለኝ ዛሬ ደግሞ ውብሸታ የሞተ ብሎ ሊያወራ ይችላል እንደ ዶን ግቪሽት ምንም ደንታ የለውም ለሱ ምንም አይቀርበት አንተና አይልበትም እንዴት እኩል እናወራለን እኔም አንተም ውቤ እንዴት እንደዚህ ሆናል በየቀኑ ይዋሸ በየቀኑ እንትን ይያልክ በየቀኑ እሺ አንተስ ምን ይለያል ካልክ እኔማ ያው እኔም ጋሻ እንደርጋቸውም ጽጌ ፍለፊታለሁ እኔም እሱንም እኩል ያስፈተና አብይ አህመድ ነው እኔም አብይ አህመድ ይሄው እንደዚህ ነው ሲሰራ ሰራል ሲያጠፋ ያጠፋል ለዋለው ግን ዜግነት ኢትዮጵያዊ ነው ከማንም በላይ በኢትዮጵያ ጉዳይ ላይ ያገባኛል እኔምና አብይ ውብሸትና አብርሽ እኛ ኢትዮጵያውያን ነን ኢትዮጵያውያን ነን ብየስል አማራጭ የለንም
مشاشة جات قاتي إني أتوب أنا تفرس بنا فيلم يترف قصدي شكت على اللي جم يقولني وبي عندي مسلم قارن دو ما تقرمو يا رب بكون برا اسكندرنا قارو أنا وسو من شاچن أمارا من شاچن توب أنا ولا ويل ونكشاني من شاو روميانو من شاو توب أقول كلام من كي يو يعني من شاو من دنو تقرأي من شاو من دنو يتوبيا Isn't it? No, but here, it's a very good thing. Because if you have a story, you can't get a moment. What is it? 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 What is እናንተ ሱፐር ቻት አርጉ ብለ ምናስገድዳችሁ ለምንድነው? ኖ ሲሪየስሊ ምናወራው እውነት ነው። ምናወራው ለኢትዮጵያ የሚጠቅም የሚበጅ ነው። ለምን ከኢትዮጵያ ውጭ ምርጫና አማራጭ የለንም? በኪሳችን ሌላ ፓስፖርት ዘና አይደለም ነው። ህልውናችን እዚህ ነው ያለው። ሀገራችን ይሄ ነው። ለትውልድ ምናስበው ይሄ ነው። መጥሪያችን ብለን ምንለው ይሄ ነው። ልጆቻችን ያድጉበታ ብለን ምንለው ይሄ ነው። እንደ ሀብታም ያለው መጠጋጥጋ ተዛጋ ካያስኩ በኋላ ለሞሬ ጀመርኩት ነው። ملي زامي ديالي هون ميكر واند عند نو جندو وبي على نسان من نسو وبي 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 انت بولات بيلا مبلات متشلو ماشي نو باندا ستون ودا غرام ودا قني مقلات متشو من ستون يتشط نغر شي نور نو وبي اني باغري لا قلد علاقم يمچرشا بيي مله አማራጭ የለኝም አንድ ሁለተኛ መስዋዕት የተከፈለበት ሀገር ነው አያት ቅድማቶች የሞቱለት ሀገር ነው በመስዋዕት በደም የቆመ ሀገር ነው በእነሱ ላይ መቀለድ ነው ሁለት አማራጭ የለኝም መሸሻ ጥጋት የለኝም ሶስተኛ በሰው ህይወት መቆመር ነውር ነው ኃጢአት ነው አንተን አስገድዬ ነው አዲስ አበባ ከንቲባ ቦን ትርፉ ምንድነው ህሊና የትዋ ነው ያለው ያማራ ልጆች እንደዛ አርገው ያስፈጁ ስልጣን ለማትረፍ ሲነግዱ ከማየት ባስም ይሄን በየምለው ውቤ ሲጀመር ነው ተናገርኩት ሀብሮ ሲጀመር ነግራችኋለሁ እኔም ቢሰሙ ኖሮ አይሞቱም ነበር እነዛ ልጆች ታለ ሲታውት መታሰራቸው እኮ አይደለም እኔ ስናገር እኔ ለማሰር ከመሰቃየት ይልቅ ሞጫ ማ እኔ ኮስራቆም ወር ከመናምን እንደዛ ከመሆን ይልቅ ምክርን ሰምቶ ቢያቆሙ ኖሮ እነዛ ልጆች አይታሰሩም እነዚህ አማራ ልጆች አይሞቱም ያማራ ልጆች ታስፈጃላችሁ ነው ያልኩት ካስፈጃችሁ አይደል እንዴ ውቤ ካለፈ እኔኮ ካለፈ በኋላ ማውራት ቀላል ነው ሳይሆን በፊት ቀድሞ መናገርና መስዋዕት መክፈል ሌላ ጉዳይ ነው መቆሚያ መቀመጫ እኮ ነው ያሳጡኝ ለምን እውነት ስለተናገርኩ ለምን ለነሱም ይበጃቸውን ስለተናገርኩ ለምን ለአማራ ልጆችም ይበጃውን ስለተናገርኩ እኩልማ እናወራም ካለፈ በኋላም ሳይሆን በፊት ጉራ ያስቀምጥም ከሆነ በኋላ ለቅሶ ያስቀምጥም ጥሩ አይደለም እንደዚህ ኤኒዌይስ የኛ መነሻችንም መረሻችንም ኢትዮጵያ ነው በጣም ትልቅ ነገር ነው እነ ለመናገር ዛሬ የሚነስት ጉዳይ በጣም ክንያዝም ይሄ ያለፈንበት ሳምንት ብዙ ነገር አየን እኮ አንድ አንድ ጊዜ በ30 አመት ውስጥ ወይም በ40 አመት ውስጥ የታዩ ነገሮች ይመስላሉ በዚህ በአምስት አመታት ውስጥ ያየናቸው ነገሮችና አንድ አንድ ነገሮች ይፈጥናሉ እንደነገርሽው በጣም ይዘገያሉና አዳዲስ ይሆንብናል እንትን ይሆናል ዩ ኖ ኮሜዲ ይሆንብሃል አንድ አንዱ ነገር
የሚባለው ነገር ትክክል ሊሆን ይችላል። አሰምበሪ የሚለው ነገር ማን ያለው ያለው ማን ነው ነው? ለምሳሌ አቶ ገዱ ያሉትን ሌላ ሰው ቢለው ቀበላለሁ። ያ አይግሪ ማለታቸውም ጥሩ ነው። እኔ እንደው መሳሪያ ይዞ ከመሄደው ይልቅ አሁንም ቢሆን ልክ አንተ እንዳደረከው ያስተኳይ ጊዜ አዋጁን በወቅቱ ቆማለሁ እንዳልከው ካላመንክበት ምንም ማድረግ አይቻልም። ህግ ነው ህግ ነው ማክበር አለብን። አዎ ብለህ በሐሳብ ታገሉ ነው ታሰሩ ለመሞት መወሰን ይጠይቃል። ለውብ ህይወት ትርጉም እኮ አለው። ትርጉም ያለው ህይወት መኖር ይጠይቃል። ውብ እኔ እኮ ደፋር ሆኜ እንዳይመስል ያን እንደዛ ሳረግ ያረኩት እኔ ውብ የመጨረሻውን ነገር የሆንኩ ምን ሆኜ እንደታቀለ ለመሞት ወሰንኩኝ። እንዳይምል ፍርሃቱ እንዲለቀኝ እኔ አልኩኝ። ለራሴ ራሴን አሳመንኩኝ። አንድ ቀን በነጻነት ኑሬ ነገ እንደምሞት ወሰንኩ። እና ለአንድ ቀን የምኖረው ያኔ የሚገርመኝ ነገ መሞትም መታሰርም እንዳለ ራሴን አሳምኘዋለሁ። እሱን የመሰለ ነጻነት የለም በምድር ላይ። የሚገርም ነጻነት ሰጣለ። ከዛም ምን አረክ እንደምትሞት እንደሚሞት የወሰነን ሰው ማስፈራታችንም ውቤ በጣም አደገኛ ነው። በምን ታስፈራራው? ምንም አርጋ አታስፈራራው። የፈለገውን ነገር ነው የሚናገር፣ የፈለገውን ነገር ነው የሚጽፈው። ቪዲዮ ላይ ምቀርጽ እንደፈለግኩ ነው የማወራው፣ ስጽፍ እንደፈለግኩ ነው የማወራው። ሊያስፈራሩን ሲናገሩ የጭራሽ ይበስብኛል። ምንም አርገው ማቆም አቃታችሁ። ከዛ በኋላ ለመሞት መወሰን ይጠይቃል። ያለ እሱን ካረክ በኋላ ነው የምትቀጥለው። ለመሞት አልወሰንም። ገንዘብ መሸቀል የለመደ ሰው ነው ያለው። ገንዘብ ሸቀለ ገንዘብ የምትሸቅለው ነገ ለመኖር እኮ ነገ መስባል። ስለዚህ ትፈራለህ፣ ትሳሳለህ። እኔ ልጅ አልወልድም ብዬ ወስኛለሁ እኮ ወያኔ እስከሚወድቅ። ቀልዴን አይደለም ውቤ። ወያኔ ሲወልድ ጠብቄ ልጅ ወለድኩት። ለምን ፈሪ እንዳልሆን አዳሚ ህይወቱን እየኖረ ነው መጥቶ አንተ ጋር የሚያጃኩመው። እና ሰልፍለስ መሆን ይጠይቃል። ራስን ማሳመን እዛ ከደረስ ከዛ እግዚአብሔር ይቅር ይበለኝ። በስተርጅናም እንደዚህ ሲኮን ያሳየኛል። ሰው ይታዘበኛል ብሎ ሰው አያስብ፣ ሰው ያየኛል ብሎ አያስብ። አብይ አህመድ እንደዚህ አብይ አህመድ እሱ ለእሱ ያደረገለትን ለማንም አያደርግም፣ ለማንም አይደረግም፣ ማንም ደግሞ አያደረገውም። ማንም አንድ ተራ ዜጋን ለማስፈታት ያውም ኢትዮጵያዊ ያልሆነ ለማስፈታት ስልጣኑን አትስቴክ አያስቀምጥም። መመስከር መነገር ካለበት እውነት መነገር አለበት። አብይ አህመድ እዚህ ሀገር ውስጥ ያደረገውን ነገር በሀምሳ ዓመት አይደረግም። አምስት ዓመት ውስጥ የተሸከመውን ዕዳ የተሸከመው የክፍለ ዘመን ዕዳ ነው የተሸከመ በአምስት ዓመት ውስጥ የመጣንበት እንደዚህ በውጥረት የተሞላው ህይወት አንድ የሚነግረን ነገር አለ። አየ እንትና ወያኔ መሪዎቻችን እየበላ ታዳጊዎችን እየበላ ሲሄድ ምን ያደረገን መሰለ? ከአንተ በፊት ያለው ሰው ሲበላ ከታች ያለው ኤክስትራ ጉልበት ነው የሚመጣው። በጣም በሚገርም ሁኔታ አብይ አህመድ ቢወገድ ከአብይ የተሻለ ሰው ነው የሚመጣው። ሰው አብይ ተወግዶ ዓለም ይቀራል ዓለም ይጠፋ ብሎ ያስባል። እንደዛ አይደል። ሀገር እንደዛ አይመራም። ውቤ ይህ ወያኔን ለመጣል ትግል የተጀመረው ወያኔ የተመሰረተለት ነው። ለሚቴሉ ዚስ ወያኔ የተመሰረተለት ነው። ትግል የተጀመረው ወያኔን ለመጣል ማለት ደርግ ሲታገለ ወያኔን ለመጣል ወያኔነት ባህሪ ወይ እንደ ወያኔ ያለ ማፊያ ሽፍጣ ቡድን ስልጣን እንዳይዝ ነው። ስልጣን ከያዘ በኋላስ ትግል ነበር። የስ እነማነማ እነማማ አገር ምድር ሰው ነበሩ። ትግሉ ነበር 97 በኋላ የእኛ ትውልድ የመጣው ቀስ እያለ ፌስቡክ ሲመጣ ነው የእኛ ትውልድ የመጣው። የእኛ ትውልድ ሲመጣ ጄኔሬሽን ሞላ ማለት ነው። 30 ዓመት አንድ ትውልድ ከአንድ ትውልድ በላይ አትቀጥልም። በዛ መልክ እድሜው ይወገዳል። ተወገደ አይደል? ከተወገደ በኋላስ ሌላ 30 አንድ ትውልድ ዓመት እንደገና የወያኔን አረም መንቀል አለብን። ዘረኝነት፣ ብሔርተኝነት፣ ጽንፈኝነት፣ ጥላቻ፣ ቂም፣ በቀል እሱ ነው የታገልን ያለ ርዝራዡ። ሌላ 30 ዓመት ቀጠ ከሆነስ ወያኔ 50 ዓመት ታገልን ማለት ነው። ለሚቴሉ ዚስ ውቤ አንተ በዚህ ትግልነት ውስጥ ይውል የራስህ አሻራ ይኖርሃል። ደረጃው ይለያያል እንጂ
مين هينورهال أبريش نوروال إني نورينيال عندك أشي نوروال أنت نوروال ترى جا أشي نميل لك قن ماك يا أنت نيني مكرت لو بناسكروا لمن مسألة إنني إن عند أنت ميلونوش أشي ميتاقلوت ميلونوش أشي ميتسيفوت ميلونوش أشي وزدي تبابرو واتون تنميلوت من أين ترولي نور مسألة أنت أدلين يا ستون كأنهم عند النبي يبتكر عن سلطان شال هولت وين دنيا مسكين مسكلا دابا من مكويلهم من أخويله ووبيه من مكويلهم جزء بوتا تمرتنا نجي بوتا نجنا يتلعب جزء بوتا تبكو أقعد أميزة تاريخ أقعد أمي فترة لا ميلون هز بوتا النافيزة سيئة أرن كزاس بتاريخ أشارات ترفع كزاس بيامه تيجي متى ثوره ولا أنا بنقول لي هدي ملكين مارو مهنتهم لاني يا سل بيتو بيا بوليتيكا وديفيت بوزستيب ما رامد ياشاله سلون بوزستيب يا سل باينو بنا من نغر ليرا سيرفي زون يا بنغراتي لا اسوني بتالي ك كمصاف مصافن يا يالتاتم نو انغدي بقرب غزي فطاري بلو يتاتمال بي تسفارا غالو زالاي بدم تتنتناچو على بي ياسبالو مندنوسو سلفو كذا يزت غن عند نغر مدو استاي يتسطيشي مالف سلفلك نتشرس فلكي نو انغدي اتو اندارغچون بتملكته ኢትዮጵያም ሳይሆን ያልከው ነገር ስላለ ዩ ኖ ይስተጋሪ ነበር ያው ለኢትዮጵያ ነው ዞሮ ዞሮ አርበኞች ግን ቦሰባት ይሁን ምናምን ዩ ኖ እንቅስቃሴ ታስረው በዛ የተነሳ ነውና አይ ወረቀት አይደለም እንደካቸው እዚህ ላይ ኖ ኖ ኖ እዚህ ላይ ያወራል እኮ ከዛ ያወራ ያወራ ይናገርና እኔ ለእንትን ለዲስሪስፔክት ላደርገው አይደለም ለምርጫ ተወራ አይ አቶ አንደረከቸው ብቻ ሳይሆን ማን ለምርጫ ተወራደራሉት ምን ነው ቡርቱካን እኮ ስንት አመት ነው ጫማ ዜግነት ይኖራል አይኖራት ይላል አይሆን እስቲ ይላል የምን የውጭ ሀገር የላትም በጭራሽ አይ ምን ዜግነት ያሱ ነው የላትም ቡርቱካን የላትም ኢትዮጵያዊነት ኢትዮጵያውን አይኖርች እሺ የቀየሩ ሰዎችን ኢትዮጵያ ያሉ እንዳቸው ነው አይደለም እሱ ይላል እኮ ትቀይራለህ ሆይ ብለው ነው እንዶ ልቀይርጭ ይሄው እንደምን አላሰማም ለምን ሰምተው አትፈርድም አንተ ራስህ ምናጭ በዚህ እንዶ በዚህን ጨርስ ሰምተህ ነው አይ በመርህ ደረጃ ነው እኔ ፕሮብለም አንድ ክሬቲንግ ሪሊ አ ዩኒፋይድ country. What assurances did the Prime Minister Abiy Ahmed give you that you would be welcome in Ethiopia? Well, he demanded, in fact, that I shouldn't go back to England as fast as I, because I met him, and the very evening that I met him, I was leaving, so he was not that happy. He could stay, and he the assurance he gives you is personal. But we want it to be a sort of assurance based on law and institutions. The goodwill of a prime minister is one thing, but you don't know what the person within the security services or the persons could do, you know, to a person. And what did he want you to stay in Ethiopia to do? To what? Talk to different political groups. Those are closer to him, affiliated to him. The Oromo groups that came from abroad as well. So he said, you know, that I should really take my time and discuss. Because he's having a big sort of public consultation, yes, isn't he? And he's appealing to all opposition groups to return and take part in the political process. So will you, elections are due in 2020? Will you stand in those elections? Well, I mean, in my case, you know, I'm a British national and the Ethiopian law doesn't allow any. So would you give up your British passport, take an Ethiopian one and stand? Well, this is something that we have to see in the coming few months or a year time. But we cannot say no to that. But he said no. No, he said no. No, I balam ne alkana, no ne alkana, no kaap then. ዝም ነው የምትለው እኔ በጣም ነው ወደው ነው በጣም ደስ ብሎኛል በተለይ ዛሬ ውይይታችን በጣም አሪፍ ነው አይ ሆነስትሊ ውቤ አንድ ልጨርስልኝ እሱ የኢትዮጵያ ጆርጅ ኦርዌል ነው ብሎ የጻፈው ጽሁፍ አለ ባል የእንግሊዙ ጆርጅ ኦርዌል ነው ብሎ የጻፈው ጽሁፍ አለች ጆርጅ ኦርዌል ስፔን ሄዶ ተዋግቷል እኛ የአብዲሳ አጋ ልጆች ነን አንድ ነጥብ እንዳንረሳ ነው ይችላል አዲስ አጋ ልጆች ነብየ ስለ ኢትዮጵያ ይሆነን ለከን አዲስ አጋ ልጆችም ነን አቡነ ጴጥሮስ ልጆችም ነን እዛ ሄደን ነፃና ወጣለን እንጂ ሌላ ሰው መጥቶ ነፃን ታ እኔ በኢትዮጵያዊነቴ ላይ ተደራድሬ አላቅም ኢትዮጵያዊነቴን ከቀየርኩ ዜግነቴን ከቀየርኩ ስለ ኢትዮጵያ አፌን አልከፍትም ግን እኔ አንድ ነገር ካቷ አንደረጋችሁ ጋር መስማማበት ልንገረ ሁለት ነገሮች አንስተዋል
بهنا قطع ميساو زي قلنا تون ليك أي رشلال بتلاقي مكنيات على ناقر من التلاش بتلاقي مكنيات دي ب من على بشوش ميكوتر من على طول ميلين متجمع كوتر إيطوبيا زي قلنا تلي لا شو إيطوبيا إيطوبيا جوتش نورال من ناقر اللي بشوش مكالمة كوت أمريكا نو على الكوم أكاك أي ركوب على عندنا سنو بتلاقي مكنيات زي قلنا تلي أي شلال السولي أهون أتوان دارجا شو أي تدلي يا لا على كيرم أهولت ناقر وش الناس زي عندنا ساتشو بتلاقي مكنيات زي غيره أهولت تنياو ከኩፍር ጠቅላይ ሚኒስትሩ ጋር ባደረጉት ንግግር በቃል ደረጃ ነው ያሉኝ በንግግር ነው ይሄ እንሚያምኑበት ነገር ሳቸው ደግሞ ምንድነው ያሉት በግና በስርዓት መሆን አለበት ስለዚህ እኔ በዚህ እስማማለሁ ምክንያቱም ይሄ ዱዋል ሲቲዝንሺፕ እንደምንለው አይነት ነገር ለሁለት ሀገር ዜግነት አንድ እሱ ሊያዝልኝ አንተ ከስር ቤት እንድትወጣ ለማረቅ እሱኮ ነው የሚጠይቀው እሱ ሄዶ አትድ እንግሊዝ ሀገር አትድ ብሎ ሲለው ነው ይሄን የሚለው አንተ ከስር ቤት ስትወጣ ኢንስቲ አጠቃላይ ኢንስቲትዩሽኑና ምናምን መዋቅራዊ እንትን ገንብቼ እሱን አስተካክዬ ነው የምትወጣው ብዬ ብለ ምን አይ ቴክስት አይባል ኢንፋክት ምን ግዜ በግዜ የሚደረግ ነው ውቤ አንድረግልን ገረ ኢትዮጵያ ግን ለሷም ሊነግራት አይችልም አሁን ለቢቢሲውም ሰው ትቀይራለህ ዜግነትን አለችው የኔ ወንድም አይ በግዜ መታሰብ አለበት ወዲያው ሚዲያ ላይ ወጣ አውቀ ይራ ነበር ከሱ ጋር አብረው ታገሉ እነ ዶክተር ብርሃኑ አሉ ዶክተር ብርሃኑ ለሚ አስኪው ዶክተር ብርሃኑ በጣም ወዳጄ ነው በጣም ነው ሞዶና በጣም ቀላል ሰው ለኔ ዶክተር ብሬ ግን አሁን ነጋ አንተም ስትወጣ እንዴት ለኔ ሆን እንዴ ሁኖስ እሺ ቡርቴስ ቆይ ቆይ አብረው ነበርዋል ቡርቴስ ቲን ይሆን እንዴ አንቺም ስትወጪ ነገ ግለሰባዊ ነገሮች ናቸው እነዚህ ግለሰቦች ምን ያደርጉ ይችላል ስለ ተቋም ነው እንደውም እሱ ያነሳው ኖ ኖ ተቋም ምንም አላወራም በህግ በስርዓት ኦርደር ሎ ኦርደር ምንም ያወራው እሱ ምንም እኮ የሚያወራው ነገር የለም ወደ ሀገር ወደ ኢትዮጵያ ለመግባት ኦርደር አስተካክልልኝ ብለህ የምትል ኮ ምን እንደምትቀማጠለው የት ነው የመጣ ያለው ኦርደር ምሰራው እዚህ መተን ራስ ነው የምትገነበው ራስ ነው የምታገለው ቀጤ ማንጥፍልኝ ትለኛለህ እንዴ ኢትዮጵያ ለመምጣት ኢትዮጵያ ለምጣት እኮ አይደለም ከዚህ ወነ ያላ ያለው አልገባህም ወቤ ከዚህ እንግሊዝ ሄዶ ከሄደ በኋላ ወደ ኢትዮጵያ የምትመለሰው መቼ ነው ብላ ነው የምጠይቀው አልገባህም ጋዜኛዋ ከዚህ ወጣ አብይ አሰጣው አብይ ጋር ተገናኘልታ በሮ እንግሊዝ ገባ አብይ ከፍቶታል እዛ ስለሆነ አትሂድ ይያሉ ነበር ከዛ ተመቼ ነው ተመልሰ የምትመጣው ስትለው ተቋማዊ አንሹራ ጠቅላይ ሚኒስትሩ ግለሰባዊ አንሹራን ሰጥቶኛል አለ እሱ ደግሞ ምን ከዛ ተቋማዊ ملكس متايت አለበት አሁን እኮ አንዱም ችግር ምንድነው እሱ እኔ በእውነት ትልቅ ነገር አለኝ ለክቡር ጠቅላይ ሚኒስትሩ ለሌሎችም በጣም የሚለፉ የሚጥሩ እንዳሉ ታቃለ ግን ተቋማዊ ነገሮች አልገነባንም ስለሚባል በህግና በስርዓት ያልተደነገጉ ነገሮች ስላሉ መታነሳቸው የዜግነት ጉዳይ ብቻ ሳይሆን እንዴ ብዙ ነገሮች ማንሳት እንችላለን እቺኛው ጉዳይ ብቻ እናንሳካል ግን አሁን እዚህ ሚዲያ ላይ ቀርቦ እሱ ምን ሊላ አይችልም እንዴ ነው ተተዋለ ሆይ ቢሮ ዜግነት ምናምን ስለ አውቶዋለ ሊላ አይችልም አኖ ብሏልኩ ነው ያስ አያ መጨረሻ ላይ የሚለው እኮ ነው You cannot say no to that. እኔ እኮ ውቤ አንድ ነገር ላይ እንስማማ? በነገር ላይ ጆዋር ቀይሮ ጆዋርን እኔ ያስኩት የኢትዮጵያ ዜግነት አንዴ ከቀየርክ በኋላ መልሰ ማግኘት በጣም ከባድ ነው። ለምን መልሰ ለማግኘት ያኛው መቶ አለበት ያኛው ሰጥቶ ደግሞ ያኛው ሰጥቶ ይሄኛው ማግኘት አችል እና ማhallen ምትንሳፋፋ እዛ ጃውቀው ያኛውን ሳተው ሄዳ የቀበሌ ስታውጣ ጋር ማልኳትና ያስኳት ቡርቲ የመጣችና አንጣለቹ ድብድቡ ተነሳ ያራዳ ልጅ ይላል ከዛ ቡርቲ የመጣችና ምን አረጋች አንቺ ራስሽ ግን አለሽ እንዲያልና ጀውዬ ጠጥ ያረጋታ እኔ መቼስ ጀውዬቀው ኤኒዌ ተቀበለው ነው ኢኖ መቼስ ልዩነቶች አሉን እንደው ስለልክ ፖለቲካ ቀይው ሲያረጋት ምን አለችው መሰለ እኔ ወይዘሪት ቡርቲካን ምደግሳ ዜግነቴ አንድም ቀን ሰልፍ ስትቸለቅ ትቸለቅ ብላ ቅጭው ስታርገው ኩም ብሎ ዝም አለ አንድ የኢትዮጵያ ውቤ የውጭ ዜግነት ካስክ በኋላ ብዙ የሚያጠራጥሩኝ ነገሮች ስላሉ እነዚያ የሚያጠራጥሩኝ ነገሮች ናቸው የሚያናድዱኝና እነሱን በዛ እንለፋቸው ከዛ በተረፈ ግን የውጭ ዜግነት አማራጭ ማምለጫ ካርድ ይዘህ በዚህ በኩል በዚህ በኩል አገሬ ውስጥ ገብተህ ስትፈተፍት ማየት አልፈልግም ሸርአፕ ነው ማለት ማንንም መፈትፈት የለበትም የውጭ ወረቀት ስለላለ ስለሌለ ሳይሆን እዚህ ሆኖ ብዙም እየበጠበጠ ያለ አለ እዚህም ሆኖና አንዳንድ ጊዜ በእውነት ክቡራንና ክቡራ ዛሬ ናስኪ በጣም ነው ደስ ያለኝ በነገራችን ላይ you know which is madness ማን ባቻ ሳውሽ ነው ይችላልሉ you know እንግዲህ ከገንዛቤም ጭምር ማለት እኔ አሁን የነገርከኝ መረጃዎች አንዳንዶቹ
ተጨማሪ ነገር የሚፈልጋል በተለይ የሆነ የሆነ ሰዓት ላይ ያልካቸው ነገሮች እንግዲህ ቀስብ እየተከታተልኩኝ እኔ ማብሬ ከአድማይ ተመልካቾቻችን ጋራ እምፈታቸው ነገሮች ይችላል መጻፍን ደግሞ በተቻለ መጠን ቶሎ ብታወጣው ዝርዝር ነገሮች እንዳንተ አይነት ሰው እንትን ማለት አለበት መጻፍ አለበት ይኖ ግዜ ስለሚሰጥ ማለት ነው ብዙ ዝርዝር ነገሮች ፖለቲካውን ዘይ ነበር ግን ምንሽ በኋላ ካልታተመ መጻፍ ይያልን ኮት ማድረግ አይኖርብንም ወደፊት የኛ ልጆቻችንና እንደዛ አርግልን ላለሁኝ ለእንኳንም ለበዓለ ቡሄ ያደረሳችሁ ላለሁኝ ነገ ነው እንግዲህ የሚታየው በርግጥ ቡሄ የሚሆነው ሰላማችሁ ብዛ ወዳጆች ሳምንት በተመሳሳይ ፕሮግራም እንገናኛለን ለዛሬ መነሻችንን መድረሻችንን አልተሞላም ለተሞላፍ እንዴ አው ስለስማቱ ምናምን ነገር እኔ ምልክኒ ምን ነበር ያልኩ ሲሞላ ምንድነው ይባላል ያልኩ ባህዋኑ ደሞ ረስተሃል ትረሳለህ ተልጅ አብርሽ እየሳቀነው ፍሩ ብሎ እየሳቀነው እሺ ሚጁ ይባላል ሚጁ ሙሉ ማለት እንደ ከበረ ነገር እንደው ጉቱ ነው የሚባለው አይ ጉቱ ነው እሺ ሙሉ ያው ጉቱ ማለት ሙሉ ማለት ነው ሚጁ ማለት ደግሞ ይኖ ያው ጉጣጉል አቅም ያላችሁ የምታወሳሰቡት ነገር አለ እኔም ማለት የቤት መነሻችን መረሻችን ነው ኢትዮጵያ የቤት አቅድም ነበር አልኩ የቤትኛ መነሻው ግማሹ እዛ ጋር ነው ግማሹ ክልል ነው መድረሻው አገር ነው እኛ ግን መነሻችን ኢትዮጵያ ረ ብለን ነው መነሻችን ኢትዮጵያ ምርጫና አማራጭ ስለሌለን ነው እነት ነው አይደለ ነገር እኮ ዝም ብሎ እንጂ የሁሉም መነሻው ኢትዮጵያ ነች ሌላ ውሸት ስለሆነ ሃቭ ኤ ናይስ ዴይ ጋይስ ሱፐር ቻቱን ግን በጣም አጠናክራችሁ መከታተል አለባችሁ ትላለህ እሺ ሰላማችሁ ብዛ ወዳጆች በድጋሚ እንግዲህ